ናሽናል ኦይል ኢትዮጵያ ወይንም ኖክ ለመከላከያ ሰራዊቱ የ7 ሚሊዮን ብር ድጋፍ አደረገ። የተቋሙ ሰራተኞችና የስራ ኃላፊዎችም የሀገርን ሰላም ለማስከበር እስከ ሕይወት መስዋዕትነት እየከፈለ ለሚገኘው መከላከያ ሰራዊቱ ደም ለግሰዋል። ናሽናል ኦይል ኢትዮጵያ ወይንም ኖክ ለመከላከያ ሰራዊቱ ካደረገው የ7 ሚሊዮን ብር ድጋፍ ውስጥ 2 ሚሊዮኑ ከሰራተኞች መዋጮ የተሸፈነ መሆኑን የተቋሙ ስራ አስፈጻሚ አቶ ታደሰ ጥላሁን ተናግረዋል። ኖክን በተመለከተ ኩባንያው በራሱ 5 ሚሊዮን፣ ሰራተኞቹ 2 ሚሊዮን፣ በጠቅላላው 7 ሚሊዮን ገቢ አርገናል። ያለንን ፍቅር ያለንን ክብር ለመግለጽ ያደረግነው የደም ለገሳ ነው። ሰራተኞቻችን አሁን ይሄን እየለገሱ ነው የሚገኙት። ሪፖርተራችን ተመስገን ንብረት ያነጋገራቸው የናሽናል ኦይል ኢትዮጵያ ኖክ ሰራተኞች ከመከላከያ ጎን በመሰለፍ ሀገራዊ ኃላፊነታቸውን ለመወጣት በማሰብ ደም የለገሱ ስለመሆናቸው ተናግረዋል። ደም እየሰጠን ያለ ነው መንግስት ህግን ለማስከበር እያደረገ ባለው ስራ ውስጥ ከኛ የሚጠበቀውን ፓርቲሲፔት ለማድረግ ነው እና ስሜቱ የተለየ ነው። ያው ደም በመስጠት አትሊስት እየተሳተፈን ነው ማለት ነው። ለመከላከያ ሰራዊታችን ድጋፍ ለማድረግ እና አጋርነት ለመግለጽ በጦርነቱ ላይ ለሚጎዱ ሰዎች ለመከላከያ ሰራዊታችን ለነሱ ለማዳን የሚጠቅም መሆኑን ስለማቅ ደስ እያለኝ ነው የምሰጠው።